መንግስት ለ2016 ትምህርት ዘመን ያገዘው ዘንድ ትምህርት ቤቶችን ምቹ ማድረግ እንዲሁም መምህራንን ማዘጋጀት ሆነኛ ስራው እንደሆነና እንደተዘጋጀ የገለጸ ይገኛል። ደብተር ዋጋ ከደብተር ባለፈ የሻንጣዎችን ዋጋ የስክሪፕቶ ዋጋዎችን ለመቃኘት በተለያዩ የገበያ ማዕከሎች እንግዲህ ዋጋዎች ምን ያህል ጨምረዋል ወይስ ምን ያህል ቅናሽ አድርገዋል የሚለውን ምን አይነት ልዩነት አላቸው የሚለውን የመማሪያ ግብዓቶችን ለመቃኘት ዲሶልታ ቴሌቪዥን በተለያዩ የገበያ ማዕከሎች እየዞረ ይገኛል። እንግዲህ ይህንን በተመለከተ ዋጋዎች ይቀንሱ ይሆን ወይስ ጭማሪ ያሳዩ ይሆን አብረን የምንመለከት ይሆናል። ያው ዋጋው ይሄ ነው ብለህ የምትናገር አይደለም። ምን ሆኖ ኳሊቲ ላይ ነው እቃው እንትን ያለው። ኳሊቲ እቃዎችም አሉ፣ እንደዛው ዋጋም ይጨምራል፣ እንደዛው ማዕከለኛም አሉ አቅምሉም አሉ። ስለዚህ አሁን እኔ በራሲ አቅም መሃል ላይ ነኝ፣ ማካከለኛ ላይ ነኝ እኔ እንትን ያልኩት እና እኔ አሁን እቺን የገዛሁት 1100 ነው። 1100 ነው የገዛሁት። የሚሳይቃ ደግሞ ትንሿ አለች፣ እሷ 600። ደብተር እንደዛው ደርዘኑ 750 ነው። በፍሬ ደግሞ 60 በ60 ነው የተሸጠ ያለው። ቦርሳው 1300 ነው የገዛሁት። ምሳቃው ደግሞ 1100 ነው። በጣም ውድ ነው ግን እና ይሄም ገበያውም አንዳንዴ ይጨምራል፣ አንዳንዴ ይቀንሳል። ምን የሆነ ቁርጥ ያለ ነገር አሁን ሁሉም እንደፈለገ ነው እየጨመረ ያለው። ይሄን ያህል ተብሎ የተገደበ ነገር የለም። ስለዚህ እዛ ላይ እኔ መንግስት ትንሽ ዞር ብሎ ቢያይ ጥሩ ነው። የዘንድሮ ትንሽ ሻል ያለ ይመስላል። የታቻም ያምናው በጣም ውድ ነው። ከድሮ አንጻር ሲታይ ቀንሷል ማለት አይቻልም። ምክንያቱም ድሮ 3 ካርቶን የሚገዛ ከሆነ የአንድ ካርቶን ሊገዛበት ይችላል። በጣም ይጨምራል ብሎ ነበር ሰው ያሰበው ማለት ነው። አሁን ያምናው አይቶ በጣም ይወጣል ተብሎ ነበር የታሰበው፣ ግን እንደታሰበው አይደለም። በጣም በብዙ በኩል የገባ ነው ደብተር። ህዝቡ ተረጋግቶ ሳይጨናነቅ ዘንድሮ ገዝቶ የሄደ ነው። አጠቃላይ በቃ ዘንድሮ እንደውም አሁን ባለበት አየር በጣም አሪፍ ነው። የደብተር ዋጋ፣ የአክሰሰሪ ዋጋ ከመጀመሪያው እንደውም ከአንድ ወር በፊት የነበረው ዋጋና አሁን ያለበት ዋጋ በጣም እየወረደ ቀን በቀን እየወጣ ነው ያለው። ስለዚህ አሁኑን ግዙ እንዳይጨምርባቸው፣ ሳይጨምር አሁኑን ግዙ ይላል። አምና በጣም ዋጋው በጣም ከፍተኛ ነበር። ዘንድሮ አምና በጥፉ ዘንድሮ ቀንሷል፣ ተረጋግቷል ማለት ይቻላል ማለት ነው። ሁሉም ያው አሪፍ ሆኖ ነው ዘንድሮ ደስተኛ ሆኖ ነው ሰው ገዝቶ የሚሄደው ማለት ነው። አምና እስከ 60 ብር ወጥቶ ነበር። ዘንድሮ አንደኛ ኢንዶኔዥያ የሚባለው 60 ብር እስከ 30 ብር በጥፍ ወርዶ የተሸጠ ነው። የተረጋጋ ገበያ ነው አለ ብዬ እገምታለሁ ዘንድሮ ማለት ነው። አምና አሁን ሲነር ላይን 650 የነበረው ደብል ሽፈኑ ማለት ነው። ዘንድሮ 520 540 ይሸጣል። ራዲካል ደግሞ 800 ነበር አምና። ዘንድሮ ደግሞ 740 750 ይሸጣል። ሲነር ላይ እንደተለበደ የሚባለው 450 በፍሬ ወደ 37.50 አካባቢ ማለት ነው። አምና በነበረበት ቢያንስ የ50ና የ100 ብር ልዩነት አለው።